ቻዴት ያው በጣም ይጠቅመኛል። ከስድስተኛ ክፍል አንስቶ ደፍተር ይረዳኛል። ከደፍተር ደግሞ ያው ወደ በጎች፣ ከበጎች ደግሞ አሁን ደግሞ ከብር አድርሶኛል። ቡክ እንዲከፍትልኝ አድርጎኛል። ትምህርት ቤት ለመቅረት የሚሆኑ እንቅፋቶች ለምሳሌ የተፈጥሮም ሊሆን ይችላል፣ ሰው ሰራሽም ሊሆን ይችላል። ሰው ሰራሽ የምንላቸው የቤተሰብ ጫና ማለት ነው። ቤተሰብ በእኛ ላይ የሚያደርጉብን የስራ ጫናም ሆኖ ወይም ቤተሰቦቻችን የሚያስቡ እኛ ተምረን ወደ ደረጃ እንደርሳለን ሳይሆን ሀሳብ ይህም ወደ ትምህርት ቤት እንድንቀር ይጎትተናል። ተፈጥሯዊ የምንላቸው ደግሞ ትምህርት ቤት እንድንቀር ለምሳሌ ማንስትሬሽን፣ የወር አበባ ማለት ነው። ይሄ በሚሆንበት ሰዓት ይሄ የቻዴት ወይም ይሄ ድርጅት ባይኖር ትምህርት ቤት ልንቀር እንችላለን፣ እንቀራለን። የጂሲ ፕሮግራም ምንድን ነው? ቆየት ያለ ጊዜ ነው ሲሰራልን የነበረ። የተማሪዎች የማቋረጥ የመድገም መጠናቸው እየቀነሰ ከአመት አመት እየቀነሰ መጥቷል። እንደገና በራሳቸው የመተማመን ተማሪዎቹ በራሳቸው የመተማመን ስሜታቸው እየዳበረ መጥቷል እና በመምህራን ላይ የመጣው ትሬኒንግ በመሰጠቱ ለምሳሌ በተከታታይ ምዘና፣ በአክቲቭ ለርኒንግ፣ በእቅድ ዝግጅት ላይ የተሻለ እንቅስቃሴ እያደረጉ ናቸው። አሁን ከበፊቱ ኮሚኒቲ ኦፍ ፕራክቲስ የሚባለው አምና ነው የጀመረው። በቻዴት እንትን አስተባባሪነት ነው የተጀመረ። መምህራን በሶስት ዲፓርትመንት አሉ፣ አማርኛ፣ እንግሊዝ ኤንድ ማትስ። በሶስቱ ዲፓርትመንቶች ላይ የራሳቸው ቃለ ጉባኤ ያላቸው፣ በቃለ ጉባኤያቸው መሰረት አሁን በነገርኩ አክቲቪቲዎች በቅድ ዝግጅት፣ በተከታታይ ምዘና፣ በይዘት አመራረጥ ላይ እንደገና ደግሞ በሰዓት አከባበር ላይ ልጃገረዶችን ሴት ልጆች እነዚህ ከማስተምራቸው ልጃገረዶች ውጭ ሌሎች ሴቶችን በእነዚህ አማካኝነት በተማርኩት ትምህርት እንዴት መርዳት እንዳለብኝና ከዚያ ችግራቸው ወጣው ትምህርታቸውን ተከታትለው ሳያቋርጡ እስከ መጨረሻው ድረስ የሚቀጥሉበትና የራሳቸውን መተማመን የወንዶችን የቤተሰብን ጥገኛ እንዳይሆኑ ራሳቸውን ችሎ ለጥሩ ደረጃ እንዲበቁ መርዳት ነው። ብዙ ጊዜ የህይወት ክህሎት ብዙ ጊዜ በቻዴት ታቅፈው እንትን የሚሉት በራስ የሚነግሩኛል፣ በሳጥን ቦክሷም ያስቀምጣሉ። በይበልጥ ብዙ ጊዜ ከሳጥን ቦክሷ ነው የሚጠቀሙት፣ በዚያ ይጠቀማሉ። ገፍተው የሚመጣ ከሆነ ለማነጋገር ከሆነ ግን እርሰ መምህሩም እኔም ባለሁበት ችግራቸውን ለመፍታት ከፍ እያለ ለምሳሌ እስከ ቀበሌ ድረስ የሚያደርስ ችግሮች ከገጠሟቸው ማለት ነው። እኔ ምክትል ርዕሰ መምህሩና ርዕሰ መምህሩ እንሆንና ያንን ጉዳይ አይተን እኛ ማንፈተው ከሆነ እስከዚያ ድረስ በሁሉም እንትን ወደ ወንዶች ብዙም እኛ እንትን እንዳንል ያው ወደ ትምህርታችን እንድናተኮር የተደረግንበት ነገር ስላለ ወንዶችን ብዙም እኛ እንቀርባቸው በትምህርት ጉዳይ አሁን ወንዶች ምናምን እንትን ሲሏቸው ወደዛ ያስገቡ ነበር። ሴቶች ብዙም የእንትን አቅም ስለሌላቸው ወንዶች በጉልበት እንትን ስለሚሉ ነበር እና ወደዛ ሳጥን ስናስገባ ትምህርት ቤቱ ያይና እንትን ይልልን ነበር። ልጆቻቸው ወደ ትምህርት ቤት የመላክ እንትናቸው ፍላጎታቸው ጨምሯል። እዚህ ላይ እኛ የምንቀሰቅሰው ተማሪ ይዙ ለአቋራጭ እንደዚህ ምዝገባ ላይ በጣም ተጨናንቆ ነው እንጂ ትምህርት ቤቱ እንትን የሚሆን እኛ ምዝገባ አልመጣሉ ምዝገባ አልመዘገባ ለተማሪ አቋራጭ በዛ ምናምን የሚል እንትን የለም። ስለዚህ የወላጆቹ ፍላጎት ለትምህርት ያላቸው ፍላጎት አድጓል። ልጆችን ከመዳር ይልቅ ወደ ሌላ ቦታ እንትን ከማለት ይልቅ ተምራ ከተማረች በኋላ መዳር እንዳለባት ምናምን አምነዋል። አሁን በእርግጥ አሁን ጥሩ አመለካከት ያለው ወላጅ አለ፣ በአሁኑ በዚህ ጊዜ ማለት ነው። ግን ከታችኛው ክላስ በምንማርበት ሰዓት ከፕራይሜሪ ከታች ማለት ነው ያን ጊዜ ጥሩ ሀሳብ አይኖራቸውም። እኛ ተምረን ከደረጃ የምንደርስ አሁን ለምሳሌ እኔ 12ኛ ክፍል ነኝ። ታች ግን ስማር ሳለ እሱ 12ኛ ክፍል ትደርሳለ የሚል ሀሳብ አልነበራቸውም። እኔ ማስተላለፍ የምፈልገው መልእክት በቤተሰብ ጫና ወይም እንደዚህ ያለ እድሜ ጋብቻ ግብተው ትምህርት ቤት ትምህርታቸው እንዳያቋርጡና ቢያንስ አሁን እኛ 12 ሆነናል ከዚህም እንዲደርሱ ወይም ከዚህም በላይ አላማቸውን እንዲያሳኩ እላለሁ።